ምዕራፍ 10 ስለዛ የሚገልጡ እንደሆኑ ተነጋግረን ነበርና እስከ 18 ያለውን ቁጥር ከፋፍለን ነበረ ትዝ ይላችሁ እንደሆነ ከቁጥር 5 እስከ ቁጥር 10 እንደገና ከቁጥር 11 እስከ ቁጥር 14 የጌታችን የመድኃኒታችን የኢየሱስ ክርስቶስን ስራ ሰው ንጹህ የሆነ ህሊናን ሊያገኝ የሚችልበትን ነገር የሚያስረዳውን ክፍል እያየን ነበር ማለት ነው። ስለዚህ የመጀመሪያው ከቁጥር 5 እስከ ቁጥር 10 የእግዚአብሔር ፈቃድ ንጹህ ህሊና እንዲኖረው አድርጓል። ሁለተኛው የጌታችን የኢየሱስ ክርስቶስ ስራ ከቁጥር 11 እስከ ቁጥር 14 ድረስ የሚገልጠው ያ አድርጎታል። የመጨረሻው ዛሬ እናየዋለን፣ ቁጥር 15 እስከ 18 የመንፈስ ቅዱስን ምስክርነት እናያለንና ከዛ በኋላ ያለው ከቁጥር 19 እስከ ቁጥር 39 ድረስ ያሉት ሁለት አበይት ዋና ዋና ሀሳቦች አሉት። የመጀመሪያው ከቁጥር 19 እስከ ቁጥር 22 ስለዳኑት ወይም ደግሞ ስለ አዲሶቹ ምዕመናን የሚናገር ክፍል አለው። ከቁጥር 23 እስከ 39 ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን የተስፋ ቃል ይናገርና ያ የተስፋ ቃል የማይነቃነቅ የተስፋ ቃል እንደሆነ ሰዎች ይልቁንም ቀኑ ሲቀርብ አብልጠው የሚያደርጉትን ነገር እንዳይተዉ መንገዱና አደጋዎቹን የሚያሳይ ክፍል እንደሆነ እናያለን ማለት ነው። እና በዚህ ውስጥ እንግዲህ ብዙ ነገሮች የእግዚአብሔር ቃል በእውነት ያስተምረናል። በጣም በጣም ዋናና አስፈላጊ የሆኑ ለሕይወታችን የሚጠቅሙ ሀሳቦች አሉት። እስኪ እስከ ቁጥር 18 ድረስ ያለውን መጀመሪያ እናያለን። ይሄ የመንፈስ ቅዱስን ምስክርነት ንጹህ ሕሊናን እንደተቀበልን ወይም እንዳገኘን የመንፈስ ቅዱስ ምስክርነት ምን እንደሚመስል እኔ እስኪ ከቁጥር 15 እስከ 18 ድረስ የሚያነብልኝ ሰው እባካችሁ፣ ከቁጥር 15 እስከ 18 እሺ፣ አንድ ጊዜ ወደ ዕብራውያን ምዕራፍ 10 ከቁጥር 14 አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም። ቃሌዎት ያሰማልን። እግዚአብሔር ይባርክሽ እናት። እንግዲህ ምንድን ነው ያው የዕብራውያን ጸሐፊ ይህንን ሲነሳው ራሱ እንደገና ከብሉይ ኪዳን የገለጠውን ቃል ነው የምናየው። ሲጀምረውም ራሱ ምስክርነት የሚሆነው መንፈስ ቅዱስ ምስክር የሚሆነው መንፈስ ቅዱስ አስቀድሞ ከብሉይ ኪዳን የተገለጠውን ሀሳብ አንስቶ ነው። ይኸውም በትንቢተ ኤርምያስ ምዕራፍ 3 ምዕራፍ 31 ላይ አካባቢ የምናየው ነው። አዎ ኤርምያስ 31 ቁጥር 33 እና 34 ላይ ያለውን ይጠቅሳል። ይህንን እንግዲህ ሀሳብ ባለፈው በዕብራውያን ምዕራፍ 8 ላይ ያየነውን ሀሳብ እንደገና የሚያመጣው ጭምር ነው። በዚህ በምዕራፍ 8 ላይ ትዝ ይላችሁ እንደሆነ ቁጥር 10 ላይ ምን አለ? ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቡናቸው አኖራለሁ በልባቸውም እጽፏለሁ፣ እኔም አምላክ ሆናቸዋለሁ እነርሱም ሕዝብ ይሆኑኛል ብሎ የተናገረውን ያንን ቃል ማለት ነው። በጣም ደስ የሚል ነገር ነው። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል ጌታ፣
ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፈዋለሁ። አያችሁ፣ በልባችሁ የጻፈውን ማንም ሊሰርዘው አይችልም። እግዚአብሔር በልባችን የጻፈውን ነገር ማንም ሊሰርዘው አይችልም። የመንፈስ ቅዱስ ከመንፈስ ቅዱስ የሚወለድ ሰው የእናንተ የስጋ ወላጆች እንኳን ልጅነታቸውን አይሽሩም። ብታጠፉ፣ ብትበድሉ፣ ብታስቀይሟቸው ልጄ ከማለት ወደኋላ አይሉም። መንፈስ ቅዱስ ልጄ ከማለት ወደኋላ አይሉም ካልካዳችሁት በስተቀር። ስትክዱ ብቻ ነገሮች ያልቃሉ። አለበለዚያ ግን ስህተታችሁን በማወቅም በማወቅም ባለማወቅም በምታደርጉት ስህተት ዛሬ አባታችሁ አይደለም፣ ነገ አባታችሁ ነኝ የሚል አምላክ የለንም። እንደዚህ አይነት አምላክ የለንም። ስለዚህ አምላካችን ሁልጊዜ አባታችን ነው ማለት ነው። በልቦናችን ጽፎት አስቀምጦታል። ቁጥር 12 እና 13 ላይ ምን ይላል? አመፃቸውን አለ። ተመልከቱ፣ አመፃቸውን እምራቸዋለሁ፣ ኃጢአታቸውንም ደግሜ አላስብም። በጣም የሚገርም ነገር እግዚአብሔር አትሞታላ። እግዚአብሔር አትሞታል። እግዚአብሔር ያጸደቀውን ማን ይኮንነዋል? ይላል የእግዚአብሔር ቃል። ራሱ እግዚአብሔር ካልኮነነው ማን ይኮንነዋል? አጸደቀው አይደል? ያን ፈያታዊ ዘየማን ዘመኑ ሁሉ ቋንጃ ሲቆርጥ የነበረ ዘመኑ ሁሉ። አሁን ይሄ ሰው ቁርባን ካልቆረብክ ትሉታላችሁ፣ ካልተጠመቅክ አይሆንም ትሉታላችሁ። ፈያታዊ ዘየማን ነው። አሁን የምናቃቸውን ለመዳን የምናቃቸውን ጸጋዎች እንዲፈጽም ትጠይቁታላችሁ ይህን ሰው። ወገኖቼ ይሄ ሰው እኮ ሽፍታ እኮ ነው። ሽፍታ ማለት ሌባ ማለት አይደለም። ሌባ አየህ፣ ከኪስ ያወልቃል፣ ሳታየው ይሰርቀሃል። ሽፍታ ግን ገሎህ ነው የሚሰርቀው፣ ማለት የሚወስድብህ፣ በቃ ገሎህ ነው። ኖረህም አልኖረህም መጀመሪያ ስራው መግደል ነው አንተ። ይሄን ሰው ዛሬ በገነት ከኔ ጋር ትኖራለህ ብሎታል ክርስቶስ። እና ምን ቤት ናችሁ እናንተ? አይ ካልቆረብክ አትገባም፣ ካልተጠመቅክ አትገባም ትሉታላችሁ። እንዲህ አይነቱን ሰው እግዚአብሔር ያጸደቀውን ማን ሊኮንነው ይችላል? ስለዚህም እያልን ያለ ነው ምንድን ነው? ሁሉ የእግዚአብሔር ሀሳብ ነው። ሰው በእውቀቱ ይፈላሰፋል። እግዚአብሔር ግን የምሕረት አምላክ እንደሆነ ራሱን ገልጧል። ክብር ለእግዚአብሔር ይሁን። አላስብባቸውም ማለት በኤርሚያስ በዚህ በነቢዩ ኤርሚያስ አማካኝነት የሚናገረው መንፈስ ቅዱስ መሆኑን በትክክል እያስረዳን ነው የዕብራውያን ጸሐፊ። በመጽሐፍ ቅዱሳችን ውስጥ ያለው ቃል በሙሉ በመንፈስ ቅዱስ አማካኝነት የተነገረ የእግዚአብሔር ቃል መሆኑን መረዳት አለብን ወገኖቼ። እነዚህ ቁጥሮች ከኤርሚያስ በመጥቀስ የዕብራውያን ጸሐፊ አዲሱ ኪዳን ፍጹምና የመጨረሻ መሆኑን ሊያሳየን ይፈልጋል ማለት ነው። አሁን የእግዚአብሔር ትእዛዝ በሰዎች ልብና አእምሮ እንደተጻፈ ነው እኮ የሚነግረን። ከእንግዲህ ወዲህ ኃጢአታቸውን አላስብም ማለት ኃጢአት ከተወገደላቸው ደግሞ ሌላ መስዋዕት አያስፈልግማ። ለምን? መስዋዕቱ አንድ ጊዜ በቀራኔው ተሰውቷል። አላስብም ካለ ከተወገደላቸው መስዋዕት አያስፈልግም። ምን ሆነሃል አንተ? ታዲያ እኔ ዛሬ ኃጢአት እንሰራ የለ እንዴ? ምን እያልከኝ ነው ልትሉኝ ትችላላችሁ። አዎ እየሰራን ነው፣ ግን የክርስቶስ ደም አለ እኮ ተብሏል። ታዲያ የኢየሱስ ክርስቶስ ደም ከኃጢአት ሁሉን ያነጻል። ተናዘዙ። ኃጢአት የለብኝም ብንል ውሸተኛ እናደርጋለን።
ስለዚህ ኃጢአት አለብን፣ ኃጢአት አለባችሁና ተናዘዙ ይለናል። ዛት ማች ኢዚ፣ ዛት ማች ኢዚ። ግን ተናዘዝ ማለት እንድትበረታታ አይደለም። እግዚአብሔር ከዚህ ነገር ሊያወጣ ስለፈለገ አስጽፌያለሁ አለ። በቃ ይህን ነው ማመን እኮ ያለብን። ጽፌያለሁ፣ ሕጌን በልቦናቸው ጽፌያለሁ ካለ አትስረቅ ስላለህ አይደለም የማትሰርቀው። ወንድምህን እኮ የማትገድለው እኮ አትግደል ይላል እኮ ብለህ እኮ አይደለም፣ አለመግደልን በውስጣችን ስላኖረ እንጂ። የበረከታችን ምንጭ ወገኖቼ የእግዚአብሔር ፈቃድ እንደሆነ አስቀድሞ ነግሮናል። እሱ ብቻ አይደለም፣ የክርስቶስ ስራ እንደሆነም ደግሞ አይተናል። ይሄ በረከቱ የተረጋገጠበት አጋቢነት ያለው መንገድ ነው። የሆነ ይሻራል የምትሉት የሆነ ሰዎች ተሰብስበው ያጸድቁታል፣ ያፈርሱታል የምትሉት ጉዳይ አይደለም። ይሄ ጉዳይ ይሄ ጉዳይ የእግዚአብሔር ፈቃድ ነው። ማንም ሊቀማን አይችልም። ይሄ የእግዚአብሔር ፈቃድ ደግሞ ክርስቶስ በመስራት አረጋግጦታል፣ አድርጎት አረጋገጠው። አሁን ደግሞ ምን ይለናል ሐዋርያው? የመንፈስ ቅዱስን ምስክርነት ያቀርብልናል። ለዚህ ነገር የእግዚአብሔር ፈቃድ እንደሆነ ክርስቶስም ለዚህ ጉዳይ መስዋዕት ራሱን እንደከፈለ እንደሰጠ በትክክል መንፈስ ቅዱስ በምስክርነት እያረጋገጠልን ነው። መንፈስ ቅዱስ በአምላካዊ ስልጣን የእውነትን እውቀት ወደኛ ያመጣል ማለት ነው። እግዚአብሔር ይመስገን። ይህ እውነት ከአምላካዊነቱ እርግጠኛ ከምንሆንበት የወጣ ነው። ምክንያቱም በዛሬ ዘመንም ሆነ በየትኛውም ጊዜ የሚነገር ነገር እርግጠኛ የምትሆኑት ከመለኮት ሲመጣ ነው፣ ወይም ከእግዚአብሔር ሲመጣ ነው። ከሰዎች የመጣ ነገር እርግጠኛ ልትሆኑ አትችሉም። ከመለኮት የመጣ ግን እርግጠኛ ናቸው። እያልን ያለ ነው የሰዎችን እውቀት እያብራራን አይደለም፣ የመለኮትን ሀሳብ እየገለጥን እንጂ። ስለዚህ ምንድን ነው በዚህ አምላካዊ ቃል መንፈስ ቅዱስ በመሰከረው ምስክርነት እርግጠኛ እንሆናለን ማለት ነው። በሮሜ ምዕራፍ 8:16 አካባቢ በውስጣችን ስላለ ስለ መንፈስ ቅዱስ ምስክርነት እናያለን። እስኪ አንድ ጊዜ አውጥታችሁ አንብቡልኝ። ሮሜ ምዕራፍ 8:8 16 ላይ አንብብልኝ እስኪ። ሮሜ 8:16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ቁረጂ ልጆች ከሆንን ጨምሪ። ደግሞ ልጆች ከሆንን ወራሾች ነን ደግሞ ነን ማለት ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን፣ አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። አዎ ቃልዮት ያሰማልን። ቁጥር 16 ላይ ምን አለ? የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ትዝ ይላችኋል አይደለ? ፍለጋውን መከተል በሚለው ትምህርታችን ውስጥ ይሄንን ሀሳብ አይተነዋል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም ብሎ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር። የሰው ልጅ ሶስት ነገሮች አሉት ብለናል፣ ስጋ፣ ነፍስ፣ መንፈስ ብለናል። ስለዚህ የእግዚአብሔር መንፈስ ከመንፈሳችን ጋር ሲገናኝ ምስክርነትን ይሰጣል ማለት ነው። ስለዚህ ከመንፈሳችን ጋር ይመሰክራል። ስለዚህ የመንፈስ ቅዱስን ምስክርነት የምናይበት ነው ማለት ነው። እንግዲህ እዚህ ላይ የተጠቀሰው ወደ እኛ ስለመጣ የመንፈስ ቅዱስ ምስክርነት ነው ማለት ነው። ወደ እኛ የመጣው በምንድን ነው? የመንፈስ ቅዱስ ምስክርነት
ከዚያ ወራት በኋላ ብሎ የተናገረው ምን ማለት ነው? እንደ መንፈስ ቅዱስ በቃሉ አማካኝነት ለእኛ የተናገረንን ማለት ነው። በመቀጠል ኤርምያስ ምን አለ? ጥቅሱን የአዲስ ኪዳን ውል የአዲስ ኪዳንን ውል የሚያሳይ በምዕራፍ ስምንት ቅድም ያነበብነው ማለት ነው። የጌታችን የኢየሱስ ክርስቶስ ስራ በበቂ ሁኔታ ለምዕመናን፣ ለሰው ልጆች ሁሉ፣ ለሚያምኑ ሁሉ የሚሆን የሰዎችን ኃጢአታቸውንና አመፃቸውን ደግሜ አላስብም ለማለት እግዚአብሔር እንዳስቻለው ለማረጋገጥ እግዚአብሔር ኃጢአታቸውንና አመፃቸውን አላስብም ማለት ልብ አድርጉ። ኃጢአታቸውንና አመፃቸውን አላስብም የሚለው ሀሳብ ኃጢአታቸውንና አመፃቸውን ደግሜ አላስብም። በቀላል አነጋገር አይደለም ያስቀምጠው። ደግሜ አላስብም፣ ማሰብ አልፈልግም በቃ። ታየ የወደዳቸውን እስከ መጨረሻው ወደዳቸው። ምን ተማምኖብህ ይወድሃል? መጀመሪያ ምንም አይቶብህ አይደለም፣ ጥሩ ነገር ኖሮብን አይደለም የወደደን። ግን ፍቅሩን ሲገልጽ ላይጸጸት ዋጋ ከፈለ። ይህ አበበ የማይረባ ነው ምን ይሄን ሁሉ ሆኜለት እንኳን አይገባውም ብሎ አልተጸጸተም ስለ እኔ ለመሞት። ከዛ ይልቅ ምን አለ? የወደዳቸውን እስከ መጨረሻው ወደዳቸው። ዮሐንስ ወንጌል ምዕራፍ 12 ሄዳቸው አምሩ እስከ መጨረሻው ወደዳቸው። ምንድን ነው ጋራንቲ ዋስትናው? እኔን እስከ መጨረሻው እንዲወደኝ አየ። እኔ እወድሃለሁ ልልህ እችላለሁ ዛሬ ነገ እንደምወድህ ግን ዋስትና ልሰጥህ አልችልም። እርሱ ግን እንደሚወደን እርግጠኞች ነን፣ በጣም እርግጠኞች ነን። ለምን? መጀመሪያ መነሻ የለውማ። እኛን የሚያስወድድ ነገ ከራሱ ተነስቶ ነው። ሲቀጥል አቶ ደረሰ ይበድለኛል፣ አበበ ይበድለኛል ብሎ አስቦ መውደኑን አልተውም። እንደምንበድለው እያወቀ ግን ምን አለ? እስከ መጨረሻ ወደዳቸዋል። ይኸውልህ መነሻ የሆነው የኔና የናንተ ስራ ስላልሆነ ነው። መነሻ የሆነው የራሱ ፍቅር፣ የራሱ ትዕግስት፣ የራሱ ስጦታ ስለሆነ፣ የራሱ ይቅርታ ስለሆነ መነሻው እሱ ነው። አየ እኔ ብሆን ስትበድለኝ ነገ እጠላሃለሁ፣ ስለዚህ ዋስትና ልሰጠህ አልችልም እንደምወድህ። ከኔ ጋር ካልተስማማህ ልጠላህ ይችላል። እግዚአብሔርን ሳይስማሙትም ሲቀር ግን ይወዳል፣ ጥሎበት ይወደናል። በቃ ምን ታደርጉት እንግዲህ። እግዚአብሔር ይመስገን። በእውነት እግዚአብሔር ታላቅ ነው። አልገባንም፣ አልገባንም። የእግዚአብሔር ፍቅር አልገባንም ወገኖች። ይገባን ዝም የሚያሰኝም አይደለም። በመሰረቱ በቀላል አነጋገር ኃጢአታችንን አያስብም ማለት ኃጢአተኞችን ያልፋቸዋል ማለትን የሚያመለክት አይደለም ማለት አንተን ይቅር አለህ ማለት ከኃጢአት ጋር ተስማምቶ ማለት ግን አይደለም።
ኃጢአትን እንደ ኖርማል አይቶት ግን አይደለም። የሆነ በቃ ይቅር ማለት ስላለበት ይቅር ብሎ አይደለም። ለኃጢአት መስዋዕት ተከፍሎ እንጂ ተከፍሏል ነው እንጂ በቀላሉ ዝም ብሎ እግዚአብሔር በቃ አላስብባቸውም የሚል አይደለም። ነገር ግን ወገኖቼ እግዚአብሔር ደግሜ አላስብባቸውም ሲል ኃጢአቶቻችንን ታስበው በጣም ታስበው በእርሱ ዘንድ የሆነ ነገር ያመጣል ሳይሆን ኑዛዜ ተደርጎባቸው የሚሸከማቸው ፍርድ ተሰጥቶባቸዋል። ልክ ስትናዘዝ በቃ ፍርድ የተሰጠበት ስለሆነ ይቃጠላል። እምነት ሲታይ ፍርድ የተሰጠበት ስለሆነ ይቃጠላል። ከአንተ ጋር አብሮ መንግሥተ ሰማያት የሚገባ አይደለም። እግዚአብሔር ለኃጢአቶቻችን መፍትሄ ካገኘላቸው በኋላ በጽድቅ ደግሜ አላስብባቸውም በማለት እንዲናገር በቅቷል። የክርስቶስ ጽድቅ የኃጢአተኞችን ምንነት አጥፍቶ የበላይ ሆኖ ሰርቶ በዝቶ ታይቷል። እግዚአብሔር ይመስገን። ስለዚህ ከዚያ ወዲያ ሲል ክርስቶስ አንዱን መስዋዕት ካቀረበበት ቀን ከዚያ ወራት በኋላ አላስብባቸውም ያለው ማለት ነው። ከዚያ ወራት በኋላ መንፈሴን በልባቸው አኖራሉ የተባለበት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ መስዋዕት ሆኖ ከቀረበበት ቀን ከዛ በኋላ ግን ለኃጢአት የሚቀርብ መስዋዕት የለም ወገኖቼ። ምክንያቱም አንድ ጊዜ ለበደል ሁሉና ለትውልዶች ሁሉ የሚሆን መስዋዕት በቂ መስዋዕት ቀርቧል። ስለዚህ በእጅ መንሻ እግዚአብሔር ፊት አታሎ መግባት አይቻልም። እጅ መንሻ የሰጠው በቀራንዮ የሰዎችን ሁሉ ኃጢአት የሚደመስስ የጽድቅ ንጉሥ የጽድቅ ጌታ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ዋጋ ከፍሎ ዛሬ እኔና እናንተ ነፃ አውጥቷል። እግዚአብሔር ይመስገን። ስለዚህ ምንድን ነው? ምስክርነት ነው። የህሊና መንጻት ምስክርነት ነው እያለን ነው። ይሄም ምስክርነት ሰዎች አይደለም የመሰከሩልን፣ ሊቃውንት አይደለም የመሰከሩልን፣ አዋቂዎች አይደሉም የመሰከሩልን፣ ነገስታት አይደሉም የመሰከሩልን፣ አንቱ የተባሉ የተፈሩ የተከበሩ አይደሉም የመሰከሩልን፣ መንፈስ ቅዱስ ነው የመሰከረልን። ስለዚህ መንፈስ ቅዱስ ስለሆነ የምናርፍበት ነው፣ መለኮት ነዋ፣ የመለኮት ሀሳብ ነው ነው እያልን ያለ ነው። ስለዚህ በዚህ አይነት ሁኔታ አሳረፈን፣ እግዚአብሔር ይመስገን። ሰዓታችን ሄዷል፣ እግዚአብሔር ይመስገን። ቁጥር 18ን እዚህ ድረስ ጨርሰናል። የህሊና መንጻት በሶስቱ ነገሮች በጣም እርግጠኞች እንደምንሆን የዕብራውያን ጸሐፊ ያስረዳን ነው። የእግዚአብሔር ፈቃድ መለኮት ነው። የክርስቶስ ስራ የመለኮት ነው። የመንፈስ ቅዱስ ምስክርነት የመለኮት ነው። በሌላ አነጋገር አብ፣ ወልድ፣ መንፈስ ቅዱስ መስክረዋል። አብ፣ ወልድ፣ መንፈስ ቅዱስ ስለዚህ ጉዳይ መስክረዋል። በቃ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። ዲያብሎስ ይፈር። እንግዲህ እኛ የእግዚአብሔር ልጆች ሆነን እንቀጥላለን። ወራሾች ነን ደግሞ። ልጆች ከሆናችሁ ወራሾች ተብለናል። ይሄ ደግሞ የሰዎች ቃል አይደለም፣ የእግዚአብሔር ቃል ነው። ደስ እያለን እንኖራለን ማለት ነው። ተስፋችንን እየጠበቅን በቃ በጣም በተስፋ እየታደስን እንጠብቃለን። ክብር ለእግዚአብሔር ይሁን። እስከ 18 ድረስ ጨርሰናል። ይህንን በሚቀጥለው ከቁጥር 19 እስከ ቁጥር 22 የአዲሶቹ የዳኑት ምዕመናን ወይም ደግሞ ክርስቲያኖችን ሀሳብ የያዘ ስለሆነ እሱን እስከ ቁጥር 22 ድረስ አንብባችሁልኝ ኑ። እሱን ከጨረስን እንቀጥለዋለን እስከ ቁጥር 39 ድረስ።
ያለውን ሀሳብ እንቀጥላለን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ። ቴንኪው።